ሰላም ውድ የርሚ ዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮ ለማየት የምንሞክረው በቤልጅየም ጎቨርንመንት ተዘጋጅቶ የቀረበውን አሪስ ቤልጅየም ስኮላርሺፕን ይሆናል። ሶ ቪዲዮን እስከ መጨረሻው ድረስ ለመከታተል ሞክሩ። ወደ ቪዲዮ መጀመሪያ ኢንትሮዳክሽኑ ስናይ አሪስ ስኮላርሺፕ ዊች ኢዝ ከ2024 እስከ 2025 ፉሊ ፈንድድ ስኮላርሺፕ ሲሆን ሜንሊ ከኢንተርናሽናል ስቱደንት ሜንሊ ፎር ዴቨሎፒንግ ካንትሪስ የሚሰጥ ነው። ሌቭሉም ስፔሻላይዝ ባችለር፣ ስፔሻላይዝ ማስተር እና ትሬኒንግ ሲሆኑ ያዘጋጀውም ዊች ኢዝ አሪስ ዋን ነው። ደን ስተዲ ኢን ቤልጅየም ነው። ደን ፋይናሊ ደግሞ ዴድላይኑ ከኦክቶበር 18 2024 ድረስ አፕላይ ማድረግ ትችላላችሁ ማለት ነው። ወይን ዩ ጎ ቱ ኤሊጂቢሊቲ ክራይቴሪያ ወይም ደግሞ ኤሊጂቢሊቲ ካንትሪዎች ስናይ 31 ካንትሪዎች ብቻ ለዚህ ስኮለርሺፕ የተፈቀደላቸው ሲሆን ከአፍሪካ እዚህ ጋር የምታያቸው ካንትሪዎች አሉ። ከሳውዝ አሜሪካ እና ካረቢያን እና ከሳውዝ ኢስት ኤዥያ እነዚህ ሊስቶች አሉ። እንደምታዩት ከአፍሪካ ውስጥ ኢትዮጵያ ኢንክሉድድ ሆናለች ማለት ነው። ሶ ኮምፒቲሽኑ የሚሆነው ከእነዚህ ሀገራት ውስጥ ከሚመጡ ተማሪዎች ጋር ይሆናል ማለት ነው። ሶ ኢትዮጵያ እነዚህ ጋር ማፑ ላይ እንደምታያት ኤሊጂብል ናት። ሶ ኔክስት አቬለብል ኮርሶችን ስናይ የመጀመሪያው ዊች ኢዝ ባችለር ነው። ባችለር የምንለው በቤልጅየም ባችለር ማለት ዊች ኢዝ ስፔሻላይዝድ ባችለር አለ ቢዝነስ ኤንድ ዳታ አናሊስ ላይ። ቲያትር ደግሞ ስፔሻላይዝድ ማስተርስ የምንላቸው እዚህ ጋር የተዘረዘሩ ሊስቶች ናቸው። እነዚህን የትኛው ላይ ኤሊጂብል እንደሆነች ኢትዮጵያ በኋላ የምናየው ይሆናል። ደን ቤኔፊት ስናይ እዚህ ጋር ወደ አምስት ቤኔፊቶች አሉ። የመጀመሪያው ትራቨል ኤክስፔንስ ነው። ዊች ኢዝ ፈርስት ራውንድ ትሪፕ አንድ ራውንድ ትሪፕ አላችሁ ደርሶ መልስ። ደን ደ ሰከንድ ዋን ዊች ኢዝ ደ መንዝሊ አሉዋንስ ነው። ከ1150 ዩሮ ፐር መንዝ ይሰጣል። እዚህ ጋር የምታዩት 1150 ከዳድም ሆነ ከኢራስመንስ ዊች ኢዝ ደ ሃይስት ነው ማለት ነው። ደን ቲቺንግ ማቴሪያልስ ወይም ደግሞ አዘር ለትምህርት የሚሆኑ ቁሳቁሶች እና መግዣ ደግሞ ዊች ኢዝ 700 ዩሮ ፐር ስቴ ይሰጣቸዋል። ቲዩሽን ፊ ፉሊ ከቨርድ ነው። ኢንሹራንስ ኮስት አዝ ዌል አዝ ከቨርድ ባይ ኤአርኢኤስ ነው ማለት ነው። ደን ኤሊጂቢሊቲ ክራይቴሪያዎቹን ስናይ ሜንሊ የመጀመሪያው ዊች ኢዝ ከ31ዱ ካንትሪ መሆን ደ ፈርስት ኤሊጂቢሊቲ ክራይቴሪያ ነው። ሶ ኢትዮጵያ እዚህ ውስጥ ናት። ሶ ይሄኛውን እኛን አይመለከትም ማለት ነው። ደን ደ ሰከንድ ዋን ዊች ኢዝ ዩ ሃቭ ቱ ሆልድ ዲፕሎማ ኮምፓራብል ዊዝ ደ ሰከንድ ሳይክል ዲፕሎማ ይላል። ዊች ኢዝ 300 ኢስቲኤስ ሚሞላ ዲፕሎማ የሚሉት ዊች ኢዝ ደ ዲግሪ ዋን ነው። ሶ ፎር ደ ማስተርስ አፕላይ ለማድረግ ዲግሪያችሁ ወይም ደግሞ ማስተርሳችሁ ተደምሮ ከ300 ኢስቲኤስ በላይ ከሆነ ዩ አር ኢሊጂብል ፎር አፕላይንግ ማስተርስ ማለት ነው፣ ወይም ደግሞ ኮንቲኒንግ ኤዲኩዌሽን ይሆናል። ሶ እዚህ ጋር 300 ኢስቲኤስ ዊች ኢዝ ማንዳቶሪ ነው ፎር ደ ማስተርስ አፕሊኬሽን ኤንድ 180 ኢስቲኤስ ደግሞ ፎር ደ ስፔሻላይዝድ ባችለር አፕሊኬሽን 180 ኢስቲኤስ ዊች ኢዝ ማንዳቶሪ ነው ማለት ነው። ኢት ሃዝ ቱ ቢ ኮምፓሪዘን ውስጥ ነው የሚገባው ማለትም ከቤልጅየም ኤዲኩዌሽናል ሲስተም ጋር ተነጻጽሮ ነው 780 ኢቲኤስ የተባለው። ዲ አዘር ቲንግ ደግሞ ኤሊጂቢሊቲ ክራይቴሪያ ውስጥ ዊች ኢዝ ዩ ሃቭ ቱ ሃቭ ፕሮፌሽናል ሬሌቫንት ኤክስፒሪየንስ፣ 2 ዓመት ኤክስፒሪየንስ ያስፈልጋል። እነዚህ ኤክስፒሪየንስ ደግሞ ኤአርኤስ ፓርትነር ካንትሪ ወይም 31ዱ ካንትሪዎች ውስጥ ብቻ ነው ኤክስፒሪየንሱም ያስፈልጋችሁ። ደን ሃው ቱ አፕላይ የሚለውን ስናይ ዊ ሃቭ ትሪ ስቴፕስ አሉ። የመጀመሪያው ዊች ኢዝ ጂአርኤፍ ፕላትፎርምን አክሰስ አድርገን አካውንት መክፈት ነው። ደን እሱን ከከፈትን በኋላ ዊል ጎ ቱ ደ ሰከንድ ፌዝ ዊች ኢዝ አፕሊኬሽን ፎርም ነው። አክሰስ ደ ፎርም ኤንድ ፊል ነው። ፎርሙን አክሰስ አድርጋችሁ ፊል ማድረግ ነው። ፋይናሊ ሰብሚት ዩር አፕሊኬሽን ነው። ሰብሚት ስትሉ ሰብሚት ይደረግና ፎር ደ ኢቫሉዌሽን ፕሮሰስ ፕሮሲድ ያደርጋል ማለት ነው። እንደምታዩት ዲስ ኢዝ ደ አፕሊኬሽን ፖርታል ወይም ደግሞ አፕሊኬሽን ዌብሳይቱ ነው አሪስ ስኮለርሺፕ። እዚህ ጋር የተለያዩ ዲቴሎችን ተጽፏል። ዲቴሉም እየገባችሁ ማንበብ ትችላላችሁ። ቅድም እንዳልነውም አፕሊኬሽኑ ናው ኦፕን ነው። ደን ይህን አፕሊኬሽን ደግሞ ለመሙላት ጂራፍ የምንለው ፕላትፎርም ውስጥ መግባት አለብን። ኦክቶበር 18 ወዝ ዊች ኢዝ ዘ ዴድላይን ነው። ሶ እዚህ ጋር አቴንሽኑም በደንብ ዩ ከጂራፍ ፕላትፎርም ውጪ ኤኒ ፐርሰናል ዳታዎችን ማለትም ፎቶ፣ ኤኒ ዲፕሎማ በኢሜይል እንዳልኩ በኢሜይል ላኩ የሚል ሪኩዌስት ከመጣላችሁ ዊች ኢዝ ፊሽንግ አቴምፕት ማለትም ዊች ኢዝ ፌክ ነው ብሎ ነው የሚያሳየን። ሶ ፕላትፎርሙን ዊች ኢዝ ጂራፍ ፕላትፎርም ብቻ ተጠቀሙ። እዚህ ጋር ዋት አር ዘ ትሬኒንግስ እናያቸዋለን። እዚህ ጋር ቅድም የጠቀስኳቸው ፖይንቶች ናቸው አብዛኞቹ። እዚህ ጋር ግራፉን ኤቭሪቲንግ ከዚህ ዲቴል ላይ ድጋሚ ማየት ትችላላችሁ፣ ፖርታሉ ላይ ማግኘት ትችላላችሁ ማለት ነው። ሌትስ ጎ ቱ ኮርሶቹን በትንሹ እንያቸው። ፈርስት ዋን ዊች ኢዝ ባችለር ስፔሻላይዜሽን፣ ሰከንድ ዋን
for the master specialization the third one demo continuing education no so we which departments are eligible for us emilon andet endemtlayu abren nemerkete mejemere aziga bachelor specialization emilone only one course ne yallo which is data analysis no the second one demo which is specialization of masters enezi wede astronomy yihonu courses yallu enezin ማየት ትችላላችሁ for the continuing education demo which is 4 እስከ 6 ወር ነው እዚህም ደማ ፕራይማሪ ከፈለጋችሁ ፕራይማሪ ትችላላችሁ let's say እንዴት ፊልተር አውት እንደምናደርግ እንየው መጀመሪያ በባችለሩ ላሳያችሁ አንድ ብቻ ነው ያለው which is bachelor degree in business data analytics ነው የሚለው so let's go to there እዚህ ጋር ስንሄድ ለምታዩት የdata analytics business data analytics bachelor degree የሚለው ስታርት አድርጓል ሶ እዚህ ጋር ኦብጀክቲቮቹ ማንበብ ትችላላችሁ ስታው ገብታችሁ ትሬኒንግ ኮንቴንቶቹ ምንም ኮንቴንት አድርጓል ምን ያህል ኢስቲስ ነው ምን ያህል ምን አካቷል ሚለውን እዚህ ጋር ገብታችሁ ማየት ትችላላችሁ then the next one ደግሞ which is እዚህ ጋር ነው ዋናው condition of the admission ማለት እነዚህ ዶሜኖች ውስጥ የናንተ ኢስቲስ እና ዲፓርትመንት ማለትም ባችለር ዲግሪ ሂማን ሪሶርስ ማስተርስ ዲግሪ ያላችሁ ስለዚህ ባችለር ስፔሻላይዜሽን ላይ መሳተፍ ትችላላችሁ ማለት ነው ሶ እነዚህ ኤቭሪ ኮርሶች ከእናንተ ጋር ሪሌትድ ከሆነ ለዚህ ኢሊጂብል ናችሁ ብሎ አስ ኮሜንት እዚህ ጋር አለ ማለት ነው ግን ዋናው እና ወሳኙ ዘ ፎርዝ ስቴጅ ነው አራት ቁጥር ላይ ያለው ነገር ማየት አለባችሁ which is the language ነው ማለትም እዚህ ጋር number of scholarshipን ያስቀምጣል ምን ያህል ኢንስቲትዩሽኖች ነው የሚሰጡት የሚለው then duration of training ይላል which is 1 year ነው እዚህ ጋር የሚያሳየን duration of training but የዚ ስኮላርሺፕ ዋናው ፓርት which is language of instruction ነው which is french ነው የሚለው አብዛኞቹ የቤልጅየም በትመርጣቸው french ሀገራት ነው ነገር ግን ለኢትዮጵያ የተፈቀደው only the english language ነው so እዚች ጋር bachelor degree in business data analytics ለኛ eligible አይደለም ማለት ነው ምክንያቱም only it will be given within french ነው so እዚች ጋር master's sim ላይ ያንዳንዱ ላይ የገባችሁ additional informationን you have to cross check ማድረግ አለባችሁ ምክንያቱም whether it is english or french የሚለውን ለመለየት let's say እኔ ከመረጥኳቸው እስከነዚህ ውስጥ እናንተ ገብታችሁ ማየት ይችላልችሁ እኛ masters in public health methodology የሚለው እንዴት እንደሆነ ላሳያችሁ which is the english course ነው which is similar ቀድም እንዳሳያችሁ መንገድ ነው mainly the admission ወይ ደግሞ additional information ስታዩ አሁንም እዚህ ጋር 10 scholarship ይላል እዚህ ጋር እንደምታዩ ቲቺንግ ላንጉጁ እንግሊሽ ነው ሶ ኢትዮጵያ ኦንሊ የተፈቀደላት ሀገር ናት which is ከሌሎቹ ሀገራት ፍሬንች ማትናገር ሆና እንግሊሽ ኮርሶችን እንድትወስድ ማለት ነው ሌሎች ግን all within french ነው የሚያስሉት ማለት ነው እዚህ ጋር የምታዩት ምን ምንድነው እንዴት ነው ክራይቴሪያው የሚለው አንደኛ for the masters specialized masters 5 years university stay ያስፈልጋል ማለትም እዚህ ጋር mainly eligible የሚሆኑት medical ተማሪዎች ናቸው medical students እዚህ ጋር especially ዶክተሮች eligible ናቸው which is ከ300 credit hour በላይ ስለሚማሩ ማለት ነው but within the other health ወይ ደግሞ health related የሆናችሁ 240 stage ልታገኙ ትችላላችሁ ወይ ደግሞ credit hour ልታገኙ ትችላላችሁ then the remaining 60ውን በምን ማስያዝ ትችላላችሁ any training or courses ወስዳችሁ STS ወይ ከተሰጣችሁ ወይ እንደነ CPU እንደምንለው ማለት ነው አዳዲስ የመጡ ትሬኒንግ ኮርሶችን which are useful knowledge አላችሁ ተብሎ professional experienceአችሁ ጋር ሊንክ አርጋችሁ ማጻፍ ትችላላችሁ which is the remaining 60 STSን ማለት ነው but most of Ethiopian standard 200 ምናምን STS ላይ ነው በዲግሪ ሌቨል የሚሰጠው including masters ደግሞ ካላችሁ which is specialized masters መውሰድ ትችላላችሁ ማለት ነው so this is the criteria ነው በዚህኛው ለእያንዳንዱ የገባችሁ ደግሞ criteria ማየት ይችላልላችሁ so let's proceed to how to apply ሚለውን which is giraffe platform ነው giraffe የምትለውን ክሊክ እናድርግ so giraffe-ን ክሊክ በመናደርግበት ሰዓት የሚመጣልን ይሄኛው በተን ነው so እዚህ ጋር ወደ አምስት ስቴጆች አሉ the first giraffe application which is the international training scholarship ሚለው ላይ apply ለማድረግ አምስት ስቴጆች አሉ starting from nationality up to finished የሚለው ማለት ነው so the first one which is nationality አችን ነው እዚህ ጋር ዲስ ከተደረጉት we will select ethiopian select አድርገናል then we will say next ስንለው which is ወደ next stage ይሄዳል የእናንተ higher level of education ምንድነው ብሎ ይጠይቃናል which is 300 ETS ካላችሁ which is the second type diploma እንተመርጣላችሁ but if you are 180 ETS ግን under 180 ETS ነገር ግን በ180 ETS እዚህ ጋር ምንም አይነት ኮርስ የለንም so we have to say
everyone ለኢትዮጵያ ተፈቀደ 300 STS ነው ስፔሻሊቲ ጋር ሜዲካል ዶክተሮች you are more advantages ናችሁ አፕላይ ማድረግ ትችላላችሁ ማለት then we will continue to next next እንለው ቀጣይ ስቴፕ የሚሄድልን which is the third step ይሆናል ማለት ነው third step ላይ እዚህ ጋር professional occupation ነው የሚጠይቀው እዚህ ጋር check if you are eligible by answering these few questions ነው የሚለው so apply ከማድረጋችሁ በፊት የሚጠየቁ እነዚህ አምስት ጥያቄዎችን እንሞላለን እዚህ ጋር the first one የሚያሳየን less than 2 years of experience አላችሁ ወይም የላችሁም የሚለው less than አለን ካላችሁ it will be disadvantageous so you have to say more than 2 years of experience ያስፈልጋል ከሌላችሁ apply ባታደርጉ ይመከራል ምክንያቱም probability less ስለሚሆን greater than ብዬ መረጥኩኝ ስመርጥ directly እዚህ ጋር እንደምታዩት the minimum criteriaውን አሟልተሃል so you are eligible to apply to the next step ማለትም ሊንኩን ተጠቅመህ the second step ምንድነው filling of the form ተገባለህ ይለኛል so ሊንኩን ክሊክ ሳደርግ የሚመጣልኝ which is the inscription inscriptionን የሚመጣው main navigationው inscriptionው እዚህ ጋር ይመጣል you have to change to the english part ቀየር ነው so navigation ላይ እዚህ ጋር እንደምታዩት every detail ተጽፏል እዚህ ጋር ተጻፈትን ገብታችሁ እዚህ ጋር እንደምታዩት 31 countries ነው የተመረጡት even experience ይላል ቀድም ያየናቸው ነገሮች ተጽፏል so email addressችን working email address እዚህ ጋር መጠቀማችሁን አትርሱ then we will say next step so next step ስንለው ወደ ቀጣዩ ይሄዳል እዚህ ጋር እንደምታዩት emailአችሁ successfully saved ሆኗል ይላል so እዚህ ጋር go to the personal information ነው የሚለው so personal informationችንን እንጀምራለን the first one which is sex ነው እዚህ ጋር ጾታችንን መረጥን name የሚለው ላይ especially ሙሉ ስማችሁን ብትጽፉ ይመከራል ማለትም ስማችሁን ያባታችሁን ስምና የአያታችሁን ስም ብትጽፉ ይመከራል so you will select all the three things ትጽፋላችሁ ማለት ነው then the next one which is first name ነው የሚለው only your name መጠቀም ትችላላችሁ then እዚህ ጋር date of birth በጥንቃቄ ከፓስፖርታችሁ ጋር ተመሳሳይውን ነገር ታስገባላችሁ ማለት ነው እዚህ ጋር any mistake ካለ ድጋሚ ተመልሳችሁ ማስተካከል ይኖርባችኋል በዚህ stage ላይ ክሪያቲቭ ኢቫሉዌሽን ነው ኤቭሪ ዲቴል የሚደረገው እዚህ ስቴጅ ላይ ነው ፊልተር የምታደርጉት የመጀመሪያው ላይ ማለት ነው then place of birth will fill our place of birth እንሞላለን place of birth ሞላው አዲስ አበባ አልኩኝ then እዚህ ጋር department or service የሚለው የተማራችሁት ወይ ደግሞ የተማራችሁት ባክግራውንዳችሁ ወይ ደግሞ department ነው የሚለው እዚህ ጋር እኔ ደስ ሳይ medicine ቢየው አልፈዋለሁ እናንተ ግን ሙሉ መምላት አለባችሁ so departmentታችሁን መምላት ነው እዚህ ጋር ያለባችሁ which department ነው የመጣችሁት የሚለው then በዚህ ሳይድ ያሉትን ስንሞላ country of birth አለ country of birthችን which is ethiopia ነው እዚህ ጋር ስታደርጉት ላይ መጣ ይችላል so ድጋሚ ወርታችሁ ወርደን ለመምረጥ እንሞክር so በኢ ረድፍ ከሚገኙት ውስጥ ኢትዮጵያን አግኝተናል so we will select ethiopia then ኢትዮጵያን ከመረጥን በኋላ then nationality አሁንም ኢትዮጵያ ነው የምትለሟለ ሱኔደን መርጣለን ማለት ነው አፍተር ዩ ሰሌክት ኢትዮጵያን ዘ ኔክስት ዋን ምንድነው የሚሆነው what will be what was your function ነው ማለትም ሜዲሲን ነበር ዲፓርትመንት ሶ ፈንክሽን ነው ምንድነው which is as medical doctor ነው የምሰራው ማለት ነው ዛሬ so i will say medical doctor then እዚች ጋር ሌላ ቀጣይ ጥያቄ ምንድነው የሚጠይቃችሁ ማሪታል ስታተስ ነው if you are single which is bachelor ትላላችሁ married አለው widowed አለው so እዚህ ጋር single ይሆናችሁ which is ባችለር ሚለውን ትመርጣላችሁ then እዚህ ጋር ላንጉዌጅ ነው የሚጠይቀን ላንጉዌጅ ከመምላታችሁ በፊት ፊልድ ኦፍ ስታዲ ሚለው ላይ ሜንሊ ከሜዲካል ሄልዝ ጋር የሚያያዙ ወደ 19 which is 26 አማራጮች አሉ so ከነሱ ውስጥ ከሜዲካል ጋር የሚያያዘው መርጫሉ እናንተ ደግሞ ከራሳችሁ ከመረጡት ኮርስ ጋር ሊንክድ የሆነውን any field of study እዚህ ጋር ከሁለት ከሶስት በላይ መምረጥ ትችላላችሁ so እኔ ዝም ብዬ ለሳምፕል ሁለት መርጫለሁ ደን ካልፈለጋችሁት ደግሞ የኤክስ በተኗን ሄዳችሁ ክሊክ አርጋችሁ ማጥፋት ትችላላችሁ ማለት ነው ሶ እሱን መምረጥ ትችላላችሁ ደን ደ ኔክስት ዋን ላንጉዌጅ ነው የሚጠይቀው which is we will select english እንግሊሽን ከመረጥን በኋላ the business address ይላል business address የሚለው እዚህ ጋር mainly business in essence የምትሰሩበት ቦታ ነው ሶ first አድሬሳችንን እንሞላለን the first የት ነው የሚገኘው የምትሰራበት ቦታ which is i just say አዲስ ከተማ ብያለሁ እናንተም ሰሩ በቦታ ሎኬሽኑን አድሬሱን ጻፉ then ሲቲውን ትሞላላችሁ we select the city ሲቲውን ከሞላን በኋላ professional phone number ይላል እዚህ ጋር ድንብ ይሮ አንደብሊ እኔ አንድ ፎን ነምበር ሞልቼ
በኋላ እንዴት እንደምናስተካክለው አሳያችኋለሁ። ተን ቢልዲንግ ይጠይቃል። ቢልዲንግ ማለት መሰሩበት ቦታ where is found ነው ወይ ደግሞ ሎኬሽኑን ነው የሚጠይቀን። ሶ ሎኬሽኑን ሞላን after ሎኬሽኑን ወይ ደግሞ which is better that a building be ያልፈዋለው። እናንተ ግን ኤግዛክት ቢልዲንግ ነው ወይ ደግሞ ሎኬሽኑን መምራት ትችላላችሁ። ተን ቀጣይም ደግሞ የሚጠይቀው which is where is የት ነው የት ሀገር ነው የሚገኘው ብሎ ነው የሚጠይቀው። ሶ አሁንም ኢትዮጵያን እንመርጣለን ማለት ነው። ተን any phone number 2 መዝለል እንችላለን phone number 1 ስለሰጠን ማለት ነው። ተን ቀጣይ your personal address is a similar ከሆነ ከዛ ጋር ያመሳስልላችኋል። ካልሆነ ደግሞ የተለየ መምራት ትችላላችሁ። ተን ሲቲ እንዚህ ጋር ይጠይቃል we will fill the city። ሶ እዚች ጋር ሲቲያችንን አዲስ አበባ ብያለሁ። እናንተም ያላችሁበትን ቦታ በጥንቃቄ ሙሉ። ተን እዚህ ጋር ወሳኙ ፓርት which is private phone number ነው። any contact ከእናንተ ጋር ቢያደርጉ this phone number is useful ነው በጥንቃቄ ሙሉ። then postal code ከሞላችሁ በኋላ the next one will be the country code ይሆናል ማለት ነው። country ትሞላላችሁ። postal code በአዲስ አበባ እንዲሽ ነው በእናንተም ከሌለም 00 ወይም ደግሞ new ማለት ትችላላችሁ። then finally the private email you have to fill it private email ማለት እዚህ ጋር ያስገባነው ኢሜል ነው። እዚህ ጋር አብዛኛው ሰው ጨርሳችሁ ሴቭ ማለት የለባችሁም ጥግ ላይ ታያችሁ ይችላል which is there is recaptcha አለ ማለት ነው። ሶ እዚህ ጋር ጥግ ላይ የምታዩትን ቦክስ ክሊክ አድርጋችሁ recaptchaው ክሊር መሆናችሁን በራይት ምልክት ሲያሳያችሁ you'll go to save ትላላችሁ። ነገር ግን ቀደም ሚስ ያደርጉት ፓርት አለ እሱን ወደ ኋላ ሄደን ያብዛኛው ሰው ሚስ የሚያደርገውን ፓርት አብረን እንመልከት። እዚህ ጋር እንደምታዩት ስልክ ቁጥር ስትጽፍ የካንትሪ ኮዱን አልጻፍክም ይለኛል። ሶ እኔም ቀደም ስጽፍ አንዱን በዜሮ ነው የጀመርኩት አንዱን ደግሞ ፕላስ 25 አንድ አድርጌ ነው የጀመርኩት። ሶ እዚህ ጋር እንደምታዩት 0 የጀመርኩትን ሄጄ ደ መነሻውን ወይም ደግሞ ፕላስ 25 አንዱን ኮዷን አስገባለሁ ማለት ነው። ሶ ፕላስ 25 አንዱን ሳስገባ it will proceed to the next step ያልፍልኛል ማለት ነው። ሶ እንደምታዩት ፕላስ 25 አንድ ብያስገብቻለሁ። ሶ ወደ ታች ወርድና ሴቭ ነው ማለት ነው። ሴቭ ኤንድ ኔክስት ነው ማለት ነው። ሶ ሴቭ አልኩት። ሴቭ ስንለው እዚህ ጋር እንደምታዩት መጀመሪያ ሪካፕቸውን ክሊክ አድርጉ ይላል። ሶ ክሊክ አድርገን እንመለስ አደረግን then ወደ እንግሊዘኛ ከቀየር ነው በኋላ in order to understand አብዛኛው ጊዜ ሲስተሙ ወጣ ገባ ስትሉ ቋንቋ ይቀየርባችኋል። ሶ በጥንቃቄ ሴቭ ትሉና ትወጣላችሁ ማለት ነው። ሶ early apply ማድረጉ አድቫንቴጁ ይሄ ነው። ሶ እዚህ ጋር እንደምታዩት ይሄ አፕሊኬሽን ፕሮሰስ it may take 1 or 2 3 days ሊፈጅ ይችላል። እዚህ ጋር እንደምታዩት አፕሊኬሽኑን ከጨረስኩ በኋላ ምንድነው የሚለኝ you are currently on the validation process ላይ ነው ያለው ማለትም validate የሚያደርጉ አድሚኒስትሬተሮች አሉ ሳይት አድሚኒስትሬተርስ የሚባሉ። ሶ እነሱ ጋር ይሄን ኢንፎርሜሽን ልክ ያለው ነገር ግን ኢንፎርሜሽኑ after get evaluation ነው ወደ እኔ የሚላከው። ሶ እዚህ ጋር ጨረስኩኝ ማለት አይደለም we have to wait 1 or 2 days ጠብቀን ምን የሚልኩልንን ሊንክ ይዘን እንገባለን ማለት ነው። ሶ እንደምታዩት እዚህ ጋር በሚልኩልን ሎጊን እና ፓስወርድ ኢሜላችን እና ፓስወርዳችንን ከተን አፕሊኬሽን ፕሮሰሱን ፕሮሲድ ማድረግ እንችላለን። እንደምታዩት ሌትስ ጎ ቱ ኢሜል ጋር ሄደን እንደምታዩት የመጀመሪያ ጂራፍ አካውንት ላይ እንዴት ሪጅስተር እንዳደረግኩኝና ዳር ኮንግራቹሌቲንግ ዛት ዋን ደን ኮንግራቹሌት ካደረጉ በኋላ እንደምታዩት ኤኒ ሆሊዴይ እና የእነሱ ሆሊዴይ እና ዊኬንድን ኤክሰፕት ዳት ኢት ሜይ ቴክ ፊው ዴይስ ሊፈጅ ይችላል ይላል። ሶ ዊ ሃቭ ቱ ቢ ሬዲ እና እዚህ ጋር ተጠንቅቀን እና ደግሞ እዚህ ጋር ምንድነው የሚለው ዴር ኢዝ ኖ ሪፒቴሽን አካውንት መክፈት የለባችሁ ምክንያቱም ኤስ 2 3 ዴይ ሊቆይ ይችላል ይላል። ስለዛ በቀጣይ ቪዲዮ ከተላከልን በኋላ እንዴት አፕላይ እንደምናደርግ አብረን ምናይ ይሆናል። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁ እንዳረሱ ይመቻችሁ። ፒስ